ገባዎች ነው የምናልፈው። እንደ ሰናፍ ወርቅ ነኝ። የአዲስ አበባ ትራንስፖርት ቢሮ ከነገ ጀምሮ በከተማዋ ተግባራዊ የሚደረግ የትራንስፖርት መስጫ የታሪፍ ማሻሻያ መደረጉን ገለጸ። የተደረገው የታሪፍ ማሻሻያ ከ50 ሳንቲም እስከ 3 ብር ከ50 ሳንቲም መሆኑን ቢሮ ገልጿል። ወይንሸት ደጀኔ። ከሰኔ 1 2014 ጀምሮ በአዲስ አበባ ተግባራዊ በሚደረገው የህዝብ ትራንስፖርት ታሪፍ ማሻሻያ ለሚድባስ ወይም በተለምዶ ሀይገርና ቅጥቅጥ ለሚባሉ ከ50 ሳንቲም እስከ 2 ብር፣ ለሚኒባስ ደግሞ ከ50 ሳንቲም እስከ 3 ብር ከ50 ሳንቲም ታሪፍ ጭማሪ መደረጉን የከተማዊ ትራንስፖርት ቢሮ ገልጿል። በኪሎ ሜትር የሚኒባስ ወደ 46 ሳንቲም ነበረ በኪሎ ሜትር ስሌት የነበረው፣ አሁን እሱም ወደ 53 ሳንቲም ነበር በማድረግ ነው ጭማሪ የሚያሳየው። የሚኒባስ ከአንድ ብር ወደ አንድ ብር ከ12 ሳንቲም ጭማሪ አድርጓል፣ በኪሎ ሜትር በሰው ማለት ነው። የህዝብ ትራንስፖርት ታሪፍ ማሻሻያው የዓለም አቀፉን የነዳጅ ዋጋ ጭማሪ መሰረት በማድረግ ተግባራዊ መሆኑንም አቶ ይርጋለም ብርሃኔ ገልጿል። ይህን ያደረግንበት ምክንያት ሌሎችንም አስተዳደራዊ ወጪዎች ብንጨምር፣ ሌሎች የሜንተናንስ የአስተዳደራዊ ወጪ ወዘተያን ብዙ ወጪዎችን ብናካትት፣ የስፔር ፓርትን ጨምሮ ብናካትት ህብረተሰቡ አፎርድ ሊያደርገው አይችልም። ሊሸከሙ የሚችል የመክፈል አቅም ስለማይኖር አትሊስት ሌሎችን ወጪዎች ኮንስተንት አድርገን እንዳሉ ባሉበት ደረጃ አስልተን ቀደም ሲል ታሪፍ ስናሻሽል በነበረበት ዋጋ የሌሎች ወጪዎች ግምት በነበረበት ዋጋ ነው። አዲስ ዋጋ ጭማሪ ያደርግ ነው፣ ግን ከነዳጅ ዋጋ ጭማሪው ጋር ብቻ ተያይዞ ነው። በአዲስ አበባ ተግባራዊ ከሚደረገው ከታሪፍ ማሻሻያ በላይ የሚያስከፍሉ ህገ ወጦችን ህብረተሰቡ ለሚመለከተው አካል ሊያሳውቅ ይገባልም ብለዋል። ተግባራዊ ከተደረገ በኋላ የቁጥጥር ስርዓቱ ነው ከዚህ በኋላ ምን ይሆናል እንዴት ይሆናል የሚለው ከሰጠነው ወይም ደግሞ ከወሰነው የታሪፍ ጭማሪ በላይ የሚያስከፍል ማንኛውም የትራንስፖርት ኦፕሬተር ያው ባለን ህግና አሰራር መሰረት ተከታትለን እርምጃ የምንወስድ ይሆናል። ነገር ግን ደግሞ ህብረተሰቡ ከታሪፍ በላይ የሚያስከፍሉትን አካላት በተጨባጭ ማስረጃም እንኳ ባይሆን በጥቆማ መልክ ሊሰጠን ይገባል። እኛም የነጻ ጥሪ ማዕከል አለን። በዛ መሰረት መረጃዎችን እየተቀበልን በዚህ ደረጃ ህገወጥ ስራ በሚሰሩ አካላት ላይ ተከታትለን እርምጃ የሚወስድ ይሆናል ማለት ነው። በአዲስ አበባ ከተማ ተግባራዊ የተደረገው የህዝብ ትራንስፖርት ታሪፍ ማሻሻያ የአንበሳና የሸገር ብዙሃን ትራንስፖርት አገልግሎት ሰጪ የከተማ አውቶቡሶችን እንደማያካትት በመግለጫው ተጠቁሟል። በቀጣዮቹ 5 ዓመታት በማዕድን ዘርፉ ላይ ተጨባጭ ውጤት ለማምጣት እየተሰራ መሆኑን የማዕድን ሚኒስቴር ገለጸ። በዘርፉ የተሰማሩ ድርጅቶች በበኩላቸው ስለ ማዕድን ልማት የህብረተሰቡን ግንዛቤ የማሳደግ ስራ የበለጠ ሊሰራ ይገባል ብለዋል። ቅድስት ማሞም በድል ኮሜርሻል የከበሩ ማዕድናት ላኪ ድርጅት ውስጥ በሽያጭ ሰራተኝነት የሚሰራው ወጣት ኢሳያስ በየነ አሁን ላይ በከበሩ ማዕድናት ማጌጥ እየተለመደ ገበያው እየደራ ቢመጣም ዘርፉ አሁንም ትኩረት እንደሚሻ ይገልጻል። ወጣቱን እዚህ ግንዛቤ መፍጠር ላይ ህብረተሰቡ ገና ነው፣ ከዛ አንጻር ነው እንጂ ዘርፉ በጣም አዋጭ ይሆናል። ምክንያቱም ያለው የአቅርቦት እና እንትን ማጣጣም ከቻልሽ ጥሩ ነገር መስራት ይቻላል። አለ ማቴሪያሉ በሙሉ አለ፣ ግን ያንን ለማውጣት የግዴታ መንግስት ማድረግ ያለባቸው ቅድመ ሁኔታዎች ወይም ድረ የሆኑ ነገሮች በሙሉ እነሱ መስተካከል አለባቸው። ከዚ አንጻር በድርጅቱ ለፋብሪካ አገልግሎት ከሚውሉ ጀምሮ እስከ ጌጣጌጥ ማዕድናት ድረስ ወደ ውጭ እንደሚላኩ የገለጸው ኢሳያስ በዓለም ላይ ተከስቶ የነበረው የኮቪድ ወረርሽኝና በአንዳንድ የሀገሪቱ አካባቢዎች ያለው አለመረጋጋት ስራውን አቀዛቅዞት እንደነበር ተናግሯል። የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ ለኢቲቪ እንደገለጹት ትዕግስትን፣ ሰፊ እውቀትንና ኢንቨስትመንትን በሚጠይቀው የማዕድን ልማት ውጤት ለማስመዝገብ በፖሊሲ በመታገዝ እየተሰራ ይገኛል። በቀጣዮቹ 5 ዓመታትም በማዕድን ዘርፉ ላይ ተጨባጭ ለውጥ ለማስመዝገብ እንደሚሰራ ገልጸዋል። አሁን ባለንበት እድገት ደረጃ የሚያገለግሉን ማዕድናትን አንደኛ በእውቀትም ጭምር የመጠናቸውና ጥራታቸውንም ለይቶ ከማወቅ አንጻር መንግስት ትኩረት በዚህ ደረጃ ያልሰጠው ከመሆኑ ጋር ተያይዞ የነበሩ ጉድለቶች የሚታወቁ ናቸው። ግን በአሁኑ ጊዜ እሴትን በሚጨምር የማዕድን ሀብት ልማት ላይ ያተኮረ የፖሊሲ ዳይሬክሽን መንግስት የተከተለ ስለሆነ ትልቅ ትኩረት ያገኘ ዘርፍ ነው ብለን ነው የምንወስደው። በአጭር ጊዜ የማዕድን የውጭ ንግድ አቅም ላይ በማተኮር ገቢ በማሳደግ ላይ እየተሰራ መሆኑንም ነው አቶ ሚሊየን የተናገሩት። የመንግስት አቅጣጫም አንደኛ የግሉ ባለሀብት በስፋት እንዲሳተፍበት የማድረግ አቅጣጫ ነው የሚከተለው። ስለዚህ የሀገር ውስጥ ባለሀብቶች እንዲሳተፉበት እንዲሁም ደግሞ የውጭ ባለሀብቶችም ጭምር እንዲሳተፉበት ነው። ስለዚህ አሁን ያለው ፍላጎት በጣም ከፍተኛ ፍላጎት ነው ያለው ማለት ነው። በቀጣይ ልናለማ በምናለማቸው ጉዳዮች ላይ ሰፊ ትኩረት ነው የተሰጠውና ከውጭ ባለሀብቶች ጋር ከኤምባሲዎች ጋር የእኛም ኤምባሲዎች ጭምር ይህንን ስራ እንዲሰሩ ከማድረግ አንጻር አሁን ላይ አዲስ አይነት እይታ ነው ያለው ብለን መውሰድ እንችላለን።
የፈረንሳይ ኩባንያዎች በኢትዮጵያ በማዕድን ዘርፍ ያላቸውን ተሳትፎ ይበልጥ ለማጎልበት ከማዕድን ሚኒስቴር ጋር በቅንጅት የተሰራ መሆኑን በኢትዮጵያ የፈረንሳይ አምባሳደር ሬሚ ማርሾ ተናገሩ። በኢትዮጵያና በአፍሪካ ሕብረት የፈረንሳይ አምባሳደር ሬሚ ማርሾ ለኢዚያ እንዳሉት የፈረንሳይ ኩባንያዎች ኢትዮጵያ ውስጥ በጂኦ ተርማል ኃይል ማመንጫ ዘርፍ ተሰማርተዋል። በቅርቡም ከጂኦ ተርማል የኤሌክትሪክ ኃይል ለማመንጨት የሚያስችል ፕሮጀክት ለማቋቋም ውል መፈራረማቸውንና ለፕሮጀክቱ ተፈጻሚነት ከማዕድን ሚኒስቴር ጋር በቅርበት እየሰሩ መሆኑን አስታውሰዋል። በዚህም የፈረንሳይ ኢንቨስትመንት ፈንድ ከጂኦ ተርማል 150 ሜጋዋት ኃይል ለማመንጨት ስምምነት ማድረጉን ገልጿል። በመሆኑም ኢትዮጵያ ባላት እምቅ አቅም የማዕድን ሀብት የፈረንሳይ ኩባንያዎች ተሳትፏቸውን እንዲያጎለብቱ በቀጣይነት እንሰራለን ያሉት Our company are already present and investing in Ethiopia in the field of geothermal. ኩባንያዎቻችን ቀደም ብሎ ኢትዮጵያ ገብተው በጂኦተርማል ኃይል ማመንጫ ዘርፍ ተሰማርተዋል። በቅርቡም ከእንፋሎት ኃይል ለማመንጨት የሚያስችል ግንባታ ለማከናወን ከሚኒስቴሩ ጋር የውል ስምምነት ተፈርሟል። በመርሃ ግብሩ ላይ እኔም ታድሜ ነበር። ስለዚህ ከማዕድን ሚኒስቴር ጋር በቅርበት እየሰራን ነው። የፈረንሳይ ኢንቨስትመንት ፈንድ 150 ሜጋዋት ከእንፋሎት ኃይል ለማመንጨት ወደ ስራ ገብቷል። ወደፊትም ይህንን መቃቅም ለመጠቀም በዘርፉ እንደሚሰማሩ ትልቅ ተስፋ አለን። የማዕድን ሚኒስቴር ከሰሞኑ አደራጅቶ ለህዝብ ክፍት ያደረገው የማዕድን ጋለሪም ለዘርፉ ምርታ ትልቅ ስኬት እንደሚኖረው ጨምረው ገልጿል። የማዕድን ጋለሪው የኢትዮጵያን የከርሰ ምድር እምቅ ሀብት በማሳየት በዘርፉ ለሚሰማሩ መረጃ እንደሚሰጥም ነው የገለጹት። It's a major success, so I invite everybody to come. በጣም ትልቅ ስኬት ነው። ስፍራው ለህዝብ ክፍት ሆኗል። ስለዚህ ሁሉም ሰው ይህንን ቦታ መጥቶ እንዲጎበኘው መክራለሁ። ምክንያቱም በኢትዮጵያ ውስጥ በማዕድን ዘርፍ ስላሉ እምቅ የከርሰ ምድር ሀብቶች ብዙ የሚናገርና አማራጭ የሚጠቁም ነውና። ለሰዓቱ ያዝናቸው የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ምሽት ይሁንላችሁ።